እንደ ጥጥ የነጣ ጸጉራቸውና ጺማቸው ነው ተወዳዳሪ ሆኑ በያሰብኩኝ ወደሳቸው ልመልሳችሁ እንዳዝናና ተጋብዤ ነው የመጣሁት እንግዲህ አንድ ሁለት ሶስት የክራር ጨዋታዎች ያዘጋጅቻለሁ ሳታ ስከፋ ተንከባክበ ያዛት አርቀው ውደዳት እንደራስህ ያት ሴትን ልጅ ልባክብራት የኑሮ ህይወት ጌጥናት ሴትን ልጅ ልባክብራት የኑሮ ህይወት ጌጥናት ባሳብ ከተግባባች ልቧ ከሞላ ሴት ልጃት ነዘንዝ ምን ጎደለኝ ብላ ሰላም ካሳጣሃት ያስጠላታል ቤቱ ምርጫም ይሆናል ካንተ መለየቱ መከባ አበርካለ